ለመፈጠራችን ምክንያት ማርያም የዘላለም ህይወት ረፍት ለብዣሶ አማራጅ የለው መንገድ ኢየሱስ ነው። ዓለም የተፈጠረው ማርያም ስለሚለው ስም ነው። ዓለም የተፈጠረው ማርያም ስላለች ነው ማለት ነው። እሷ እንድትኖር ስላሰበ እግዚአብሔር ዓለምን ፈጠረው። እንኳንስ ለመኖራችን ለመፈጠራችን ምክንያት ማርያም ነው። ቀድማ የብሉይ ኪዳንን ሰዎች በቃል ኪዳኗ በረከትና ጥላ አስቀድማ ከመከራ ተጠብቃቸው ነበር። ያ ጸላሎት ይባላል። ኖህ ከጥፋቱ ሃይዳነባት መርከብ የድንግል ማርያም ጥላ ነበረች። አብርሃም እግዚአብሔርን ያየባት ዛፍ የድንግል ማርያም ጥላዋ ነበረች። ሙሴ ባህር የከፈለባት በትር የድንግል ማርያም የረዴቷ ጥላ ነበር። ያቺ ጥላ ናት እዩት በብሉይ ኪዳን የተገኙ በረከቶች። ህብስት የወረደበት ደመና የእመቤታችን ጥላ ነው። እስራኤልን ይመራ የነበረው ደመና የእመቤታችን ጥላ ነው። ንስሐብት ገባ ደሙ ያነጻ ያቻላክ ኢየሱስ ያተጌታ ኢየሱስ የማይደክም የማይቀላፍ ያ የዘላለም አምላክ። The world hates you because of Jesus, that's fine. If they hate Jesus because of you, that's a problem. Amani, hikaramisa, amani, ubalisa, amani.